quello ይሰግድ ለስላሴ ኩሉ ይሰ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ አደረሰን። ይህ የፍልሰታ ወይም የእመቤታችን ጾመ ማርያም ምስባክ የመጀመሪያው ቀን በአንድ የሚሰበክ ወእነግር ስማከ በቅድመ ነገሥት ወኢይታፈር ወአነብብ ትእዛዘከ ዘአፍቀርኩ ጥቀ ወአነስ እደዌ ሀበ ትእዛዘከ ዘአፍቀርኩ በቅድመ ነገሥት ወኢይታፈር ወአነብብ ትእዛዘከ ሰበክ ምስባክ እምነ ጽዮን ይብል ሰብ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ እምነ
ወይሰግዳ ሎቱ አዋልደ ጢሮስ በአምሃ ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብኡላነ ምድር ሁሉ ክብራ ለወለተ ንጉሠ ሐሴቦን ወይሰግዳ ሎቱ አዋልደ ጢሮስ ወአምሃ ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብኡላነ ምድር ኩሉ ክብራ ለወለተ ንጉሠ ሐሴቦን። ነሐሴ አራት የሚሰበክ ምስባክ። እግዚኦ ባይልከ ይትፌሳ ንጉሥ ወብዙሃ ይታሰይ በአድኖትከ ፍትወተ ነፍሱ ወሃብኮ። እግዚኦ ኃይል ይትፌሳ ንጉሥ ወብዙሃ ይታሰይ በአድኖት ከ ፍትወተ ነፍሱ ወሃብኮ። ነሐሴ አምስት የሚሰበክ ምስባክ። ወትሰይመኒ ውስተ ርእሰ ሕዝብ ሕዝብ ዘኢይአምር ተቀንየ ሊተ ውስተ ምስማ እዝን ተሰጡኒ። ወትሰየ መ ውስተ ርእሰ
ዘያም ረ ተቀ ኔሊ ውስተ ምስማዕ እዝን ተሰጡ ነሐሴ ስድስት የሚሰበክ ምስባክ ወይ ሰግዳ ሎቱ አዋልደ ጢሮስ በአምሃ ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብኡላነ ምድር ሁሉ ክብራ ለወለተ ንጉሠ ሐሴቦን ወይ ሎቱ አዋልደ ጢሮስ ወአምሃ ወለገጽ ይትመሃለሉ ኩሎ ሙ አሕዛብ ኩሉ ክብራ ለወለተ ንጉሠ ሐሴቦን። ነሐሴ ሰባት ጽንሰታ ለእግዝእትነ ማርያም ዕለት የሚሰበክ ምስባክ። ብፁዕ ብእሲ ዘአንተ ገሠጽኮ እግዚኦ ወዘምሃርኮ ሕገከ ከመይት ጋስ እመዋዕለ እኩያት። ብፁዕ ብእሲ ገሠጽኮ እግዚኦ ወዘምሃርኮ ሕገ
ይትገስ እምዋለ ኩያ አት ነሐሴ ስምንት የሚሰበክ ምስባክ ወድቀት እሳት ወኢሬ ክዋ ለፀሐይ ዘእንበለይ ታወቅ ሶክክሙ እለተ ኮነ ከመህያዋን በመዓቱ ይህጠክሙ ወድቀት እሳት ወኢሬ ታወቅ ሶክክ ሙ እለ ተኮ በመዓቱ ይውጠክሙ አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻ ረድኤትየ ረድኤት የሰ እማበ እግዚአብሔር አንሣእኩ አዕይንትየ መንገለ አድባር እማይቴ ይምጻእ ረድኤት ትርጉም ዓይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው መዝሙረ ዳዊት መዝሙር 120 አንሣእኩ ዓዕይንትየ መንገለ አድባር
ጋር እማይቴ ይምጻ ረድኤት በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በነሐሴ 10 የሚሰበክ የዕለቱ ምስባክ የዳዊት መዝሙር 73 ከቁጥር 3 ተዘከረ ማህበረከ ዘአቅደምከ ፈጢረ ዋዳንከ በትረ ርስትከ ደብረ ጽዮን ዘሃደርከ ውስቴታ ሐሴ 11 የሚሰበክ ምስባክ እየንተ አበውኪ ተወልዱ ለኪ ደቂቅ ወትሰይሚ ዮሙ መላእክተ ለኩሉ ምድር ወይዘክሩ ስመኪ በኩሉ ትውልደ ትውልድ ki
ትርጉም በአባቶችሽ ፈንታ ልጆች ተወለዱልሽ በመድረም ሁሉ ገዢዎች አድርገሽ ትሾሚያቸዋለሽ ለልጅ ልጅ ሁሉ ስምሽን ያሳስባሉ። መዝሙረ ዳዊት መዝሙር 44 ናሴ 12 የሚሰበክ ምስባክ እግዚኦ ኩነኔከ አቦ ለንጉስ ወጽድቀከኒ ለወልደ ንጉስ ከመይኮን ኖሙ ለሕዝብከ በጽድቅ እግዚኦ ነኔከ
አቦ ለንጉስ ወጽድቀ ከኔ ለወልደ ከመይ ኮን ኖሙ ለሕዝብ ከ በጽ ትርጉም፣ አቤቱ ፍርድህን ለንጉሥ ስጥ፣ ጽድቅህንም ለንጉሥ ልጅ፣ ሕዝብህን በጽድቅ። መዝሙረ ዳዊት መዝሙር 71። እግዚኦ ነኔከ አቦ ለንጉስ ወጽድቀ ከኔ ለወልደ ንጉሥ ከመይ ኮን ኖሙ ለሕዝብ ከ በጽ ويسيب
ስምህ ደስ ይላቸዋል፣ ስምህንም ያመሰግናሉ፣ ክንድህ ከኃይልህ ጋር ነው። መዝሙረ ዳዊት መዝሙር 88 ናሴ 14 የሚሰበክ ምስባክ ዘአዘዝከ መድኃኒቶ ለያዕቆብ ብከ ንወግኦሙ ለኩሎሙ ጸርነ ወበስምከ ናስሮሙ ለእለቆሙ ለአህሌነ ዘአዘዝከ መድኃኒቶ ለያዕቆብ ብከ ንወግኦሙ
لكلهم صرنا وبسم نعسرهم لألكم ለያዕቆብ መድኃኒትን እዘዝ፣ በአንተ ጠላቶቻችንን እንዋጋቸዋለን፣ በስምህም በላያችን የቆሙትን እናዋረዳቸዋለን። መዝሙረ ዳዊት መዝሙር 43 ዘእስከ Medanito Leako Beke Nuegio Mu Lekullo وبسمك نعسرهم لألكم ሐሴ 15 የሚሰበክ ምስባክ ውስተ ኩሉ ምድር ወጻ ነገሮሙ ወእስከ አጽናፈ ዓለም በጻ ነቢቦሙ ወውስተ ፀሐይ ሴመ ጽላሎቶ ውስተ ኩሉ ከአጽናፈ ዓለም ووسط
ሲመ ጸላሎቶ ትርጉም ድምጻቸው በመድር ላይ ተሰማ ቃላቸውም ሁሉ እስከ ዓለም ዳርቻ ወጣ በእነርሱም ውስጥ የጻሃይን ድንኳን አደረገ መዝሙረ ዳዊት መዝሙር 18 ውስተ ኩሉ ወስካትናፈ ለም ናሐሴ 16 የሚሰበክ ምስባክ ቀደሰ ማህደሮ ልዑል እግዚአብሔር ወሰማዕከላ ኢተታወክ ወይረዳ እግዚአብሔር ፍጽመ ትርጉም ልዑል ማደሪያውን ቀደሰ እግዚአብሔር በመካከለው ነው አትናወጥም እግዚአብሔርም ፈጥኖ ይረዳታል መዝሙረ ዳዊት መዝሙር 45 ቃ
ደሰ ማህደሮ ልዑል እግዚአብሔር ውስተ ማእከ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የእመቤታችን አማላጅነት፣ የቅዱሳን ተራዳይነት፣ የአባቶቻችን ጸሎት በሁላችን ላይ ይደር። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። የአመት ሰው ይበለን።